የራሽያ ገቨርንመንት ስኮላርሺፕ ለአካዳሚ 2022-2023 ሪሲቭ እንደሚያደርግ ጠቅሷል ማለት ነው። እስከ ዲሴምበር 10 በማስተርስ ፒኤችዲ እና ሪሰርች ፕሮግራም ላይ ፉሊ ፈንድድ የሆነ በሀገረ ራሽያ ገብታችሁ መማር የምትፈልጉ በሙሉ ወጥቶላችኋል ማለት ነው። አሁን ላይ የሚቀበለው የስኮላርሺፕ ፕሮግራም ከሴፕቴምበር 15 ጀምሮ መቀበሉ መጀመሩንም አስታውቋል። ኢንተርናሽናል ተማሪዎች በማስተርስና ፒኤችዲ ዲግሪያቸውን ራሽያ ዩኒቨርሲቲዎች ላይ መማር ለምትሹ፣ ሁለተኛ ደግሞ ዊነሮች እና የፕራይዝ ዊነር ደግሞ ኦሎምፒያ ቹዝ የሚባል አለ። ፊልድ ኦፍ ስተዲያችሁን በመምረጥ በዚህ ኤሪያ ላይ ኦሎምፒያ በመምረጥ ታመለክቱ ዘንድ ስንጋበዛችሁ ማለት ነው። የኢሮፒያን ስኮላርሺፕ ፕሮግራም ላይ ላስት ይር አንድ ላይ ተካቶ ነበረ። አሁን ግን ለብቻ ነው ያወጣችሁ የሚል መግለጫ ወጥቷል ማለት ነው። ሳብጀክት ኦፍ ኤሪያችሁ ፐርማነንትሊ ማለት ፐርማነንትሊ እናንተን ሊለውጣችሁ የሚችል ፕለስ ባክግራውንዳችሁን ቤዝ ዳርጋችሁ ነው ከአንደርግራጁዌት ዲግሪ ወር ደግሞ ማስተርስ ላይ ባጠናችሁት መሰረት ነው የምትመርጡት የሚል አውጥቷል ማለት ነው። ኢት ኦን የእናንተ ምርጫ ቢሆንም ሁሉንም ከቨር እንደሚያደርግ ዳይሬክትሊ ደግሞ እናንተ አሸናፊዎችን በራሱ በግሉ እንደሚያነጋግርም የስኮላርሺፑን ያወጣው ተቋም አመላክቷል ማለት ነው። ቦት ማስተርስ ኤንድ ትራክ ላይ ያላችሁ 2 ራውንድ የሆነ የኦንላይን ቴስት አላችሁ። ፖርትፎሊዮ አለ። በዛ ፖርትፎሊዮ መሰረት ይነግሯችኋል ማለት ነው። ሙሉ እንትናችሁ ስኮላርሺፕ የሚደርሳችሁ ተማሪዎች ማለት ነው ራሽያን ኦር ደግሞ በእንግሊዝኛ ቋንቋ ነው ትምህርቱ የሚሰጠው። ስለዚህ ኢንስትራክሽን ኦፍ ሚዲያችሁ ዩኒቨርሲቲ ላይ እንግሊዝኛ ስለመሆኑ እርግጠኛ መሆን አለባችሁ ይላል። ኢትዮጵያ ላይ እንደሚታወቀው ኢንስትራክሽን ኦፍ ሚዲያ እንግሊዝኛ ነው። ስለዚህ የተመረጡ ፊልድ ኦፍ ስተዲዎች አሉ። ባዮሎጂ እና ባዮቴክኖሎጂ፣ ኮምፒውተር እና ዳታ ሳይንስ፣ ማቴማቲክስ አለ፣ አርቲፊሻል ኢንተለጀንስ፣ ቢዝነስ እና ማኔጅመንት፣ ፖለቲካል እና ኢንተርናሽናል ስተዲ፣ ኒውሮ ሳይንስ፣ ሳይኮሎጂ፣ ፊዚካል ሳይንስ፣ ላንጉዌጅ ኤንድ ሞደርን ሊንጉዊስቲክስ፣ ኬሚስትሪ፣ ማቴሪያል ሳይንስ፣ ኢኮኖሚክስ እና ኢንጂነሪንግ እንዲሁም ቴክኖሎጂ፣ ክላይሜት ሜዲሲን፣ ፐብሊክ ሄልዝ፣ እርዝ ሳይንስ፣ ኤጁኬሽን የሚሉ በዝርዝር የወጡ ስለሆነ ኢንተርናሽናል ስቱደንት እነዚህ ላይ ብታመለክቱ የቱዊቴሽን ፊያችሁን ፔድ የሚያደርገው የራሽያ ፌዴሬሽን ነውና ትራቭል ኮስታችሁን ከቨር ያደርጋል። አኮሜዴሽን ኮስታችሁን እንዲሁም ኢንሹራንስ እና ፐርሰናል ኤክስፔንስ ከቨር ያደርግላቸዋል። ሌሎች ዲፔንድስ ኦን እንደ ኮስታችሁ ፐርሰናል ኤክስፔንስ ካላችሁ በራሳችሁ ነው የሚሸፍኑት የሚላለ። ይሄንን ካደረጋችሁ በኋላ ማለት ነው የምትፈልጉና እናንተ ፈቃደኛ ከሆናችሁ በነፃ ኦር ደግሞ ራሱ ከፍሎ የራሽያን ላንጉዌጅ ሊያስተምራችሁ እንደሆነም ገልጿል ማለት ነው። በዚህም በ3 ይር የሚቆየው ግራጁዌሽን ፕሮግራም ላይ ስታመለክቱ 180 ዴይስ የሚደርስ ማስተርስ ከመወስዳችሁ ኦር ዶክተራል ዲግሪ ከመወስዳችሁ በፊት ራሽያን ላንጉዌጅ ትወስዳላችሁ ማለት ነው። ወደ 21 የሚጠጉ ሆስት ዩኒቨርሲቲዎች በአገረ ራሽያ አሉ የተባሉ ሆስት ዩኒቨርሲቲዎችን አዘጋጅቶ እየጠበቃችሁ ሲሆን ኤሊጂብል ክራይቴሪያው እንደሚለው ከሆነ ደግሞ ሁሉም ናሽናሊቲዎች በዓለም ላይ ያላችሁ ማመልከት ትችላላችሁ። ግን ራሽያን ፌዴሬሽን ላይ ፐርማነንት ሬሲደንት ከሆናችሁ ኦር ደግሞ ዜግነት ካገኛችሁ ግን እናንተን የማይመለከታችሁ የመጀመሪያ ዲግሪ ያጠናቀቃችሁ ማስተርሳችሁን ኦር ደግሞ ሁለተኛ ዲግሪ ያጠናቀቃችሁት ፒኤችዲ ዲግሪ ዶክተራል ፕሮግራማችሁን መማር የምትፈልጉ በሙሉ ማመልከት ትችላላችሁ። ነገር ግን የእንግሊዝኛ ቋንቋ ወር ራሽያ ቋንቋ ልጠይቅ እችላለሁ ዲፔንድስ ኦን የምትመርጡት ፕሮግራም የሚለው አውጥቷል ማለት ነው። እንደምትመርጡት ፕሮግራምና ትምህርት የራሽያ ቋንቋ ኦር ደግሞ እንግሊዝኛ ቋንቋ ሊጠይቅ ይችላል የሚላለ ኢፍ ነው የሚለው። ስለዚህ የምትመርጡት ቋንቋ ይወስነዋል። እናንተ በምትመርጡበት ጊዜ ዲፓርትመንቱን በምትመርጡት ዲፓርትመንቱን ስትመርጡና ዩኒቨርሲቲውን ስትመርጡ የሚጠይቀውን ሪኳየርመንት ዛሬ በደንብ ማየት ይጠበቅባቸዋል። ምክንያቱም
ልክ ቅድም እንደገለጽኩላቸው 21 የሚደርሱ ሆስት ዩኒቨርሲቲዎች አሉ። ዩኒቨርሲቲው 21ዱንም እዚህ በዝርዝር ማየት ስለማንችል እናንተ የምትፈልጉትን መርጣችሁ ምንድነው ሪኳየርመንቱ ያለው የት ነው ዩኒቨርሲቲው የኤክስፒሪየንስ ውስጥ ምንድነው በአለም ላይ ያለው ራንክድ በመማር ማስተማር ሂደቱ ኢንተርናሽናል ስቱደንት በመቀበልም ያለው ራንክድን እንደሚለው ዝርዝር እናንተ ማየት ትችላላችሁ። how to apply የሚለውን ስንመለከት ደግሞ የአፕሊኬሽን ቡት ታች አስቀምጠንላቸዋል። እሱን በመከተል ካንዲዴት አፕሊኬሽን የራሽያ ስኮላርሺፕ በ3 ራውንድ ነው። የመጀመሪያ ራውንድ ከሴፕቴምበር 15 ከዲሴምበር 10 ነው። ይህ ፖርትፎሊዮ ነው። ፋይል ነሰሰሪ ዳታ አፕሎድ የምታደርጉበት ዶክመንታችሁ ኮሌክት የሚደረግበት ነው። ሰከንድ ራውንድ ደግሞ ከጃንዋሪ 10 እስከ ጃንዋሪ 19 ነው። ይህም ኦንላይን ቴስት የምትደረጉበት ነው። አፕሊካንት ፊልድ ኦፍ ስተዲ አፕሊካንት እንደሚመርጡ ፊልድ ኦፍ ስተዲ ኦንላይን ቴስት የሚደረጉበት ደግሞ ሰርድ ራውንድ ደግሞ ፒኤችዲ አፕሊካንትን የሚመለከት ነው። ይህም ከፌብሩዋሪ 11 እስከ ማርች 9 2023 ላይ ነው። ዶክተራል አፕሊካንት ዊል ሴሌክትድ የሚደረጉበት ኢንተርቪው የሚጠሩበትና ሪሰርቻቸውን ሱፐርቫይዝ የሚደረግበት ጊዜ ነው ማለት ነው። ሴሌክትድ ከሆናችሁ የመጀመሪያው ማስተርስና ፒኤችዲ ዶክተራል ፕሮግራም ላይ ሳብጀክታችሁን ዊነር ካደረጋችሁ ሰቨራል ዩኒቨርሲቲዎች ላይ ኦፈር ትደረጋላችሁ ማለት ነው። እነዚህን ሂደቶች ደግሞ ያው አፕላይ በምታደርጉበት ጊዜ የሚመጡ ስለሆነ እስከ ዲሴምበር 10 ድረስ አመልክታችሁ የእድሉ ተጠቃሚ ትሆኑ ዘንድ እኛ ስንጋብዝ አፕሊኬሽን ቡቱን ዲስክሪፕሽን ቦክስ ላይ ስለምናሰፍረው በሱ መሰረት ታመለክቱ ዘንድ ስንገልጽ ለሚኖራችሁ ማንኛውም አስተያየት ጥቆማ ኮሜንት ቦክሳችን ክፍት ነው። አብራችሁን ስለቆያችሁ እናመሰግናለን።